ጉድ ሞርኒንግ ኤቭሪዋን ዚስ ኢዝ አብርሃም ወደዚህ አነስተኛ ኤሌክትሮኒክ ክላስ እንኳን በሰላም መጣችሁ ለመጀመሪያ ጊዜ ይሄንን ክላስ እየተከታተላችሁ ያላችሁ ቀይ ሰብስክራይብ የምትል ቁልፍ አለች እሷን ሰብስክራይብ በማድረግ ወደኛ ቤተሰብነት እንድትደመሩ ጥሪ አስተላልፋለሁ ዛሬ በዚህ ቱቶሪያል እዚህ ፍል ለፊት የምትመለከቷቸውን ፍሬዛል ቨርብስ put off put on put back እና put away የተባሉ እነዚህን አራቱን ፍሬዛል ቨርብስ ትርጉማቸው ምን እንደሚመስል ለማየት እንሞክራለን ከዛ በፊት ግን ሰሞኑን ቱቶሪያሎች አላዘጋጀህም ጠፍተሃል ቲቸር ያላችሁ ሚሴጅ ላካችሁልኝ ልጆች አላችሁ አው እውነት ነው የአንድ ድርጅት ሰራተኞችን በካስተመር relationship management ዙሪያ ወይም በደንበኞች ግንኙነት አስተዳደር ዙሪያ ስልጠና ሳዘጋጅና ስልጠና ሲሰጥ ትንሽ ቢዚ ከመሆን ጋር ተያይዞ ቱቶሪያሎችን የማዘጋጅበት ጊዜ አላገኘሁም ነገር ግን አሁን እንደገና ወደዚህ ኤሌክትሮኒክ ክላስ ተመልሻለሁ በሰፊው የተለያዩ ርዕስ ያላቸውን ጉዳዮች የማቀርብላችሁ ሆናል እናንተ ደግሞ ከስር ከስሩ መከታተል ከስር ከስሩ ለሌሎች ደግሞ ሼር በማድረግ ማድረስ ማጋራት መተባበር ትችላላችሁ እንግዲህ እንደሚታወቀው ትላንት ከትላንት በስቲያ ወይም ሰሞኑን በጣም እኛ ኢትዮጵያውያን ልብ ውስጥ ተቀምጦ ለረጅም ጊዜ ተዳፍኖ የነበረ ግን ደግሞ አሁን ይወጣ አንድ አስተሳሰብ አለ እሱ መደመር የሚባል አስተሳሰብ ወይም አንድ መሆን የሚባል አስተሳሰብ ጀምረናል ስለዚህ ይሄንን አስተሳሰብ ደግሞ ላንድ ኦክት ብቻ ሳይሆን እናደርገው ጨምረን ጨማምረን ስለመደመርና አብሮ ስለመሆን በጣም ማሰብና በጣም አብረን አንድ የምንሆን ህዝቦች እንድንሆን በጣም ጥረት ማድረግ ያስፈልገናል እናንተ ተማሪዎች ደግሞ ትምህርት ስትከታተሉ ከጓደኞቻችሁ ጋር አንድ በመሆን ከጓደኞቻችሁ ጋር እጅ በእጅ በመያዝ ከቤተሰቦቻችሁ ጋር አንድ በመሆን ከቤተሰቦቻችሁ ጋር እጅ በእጅ በመያዝ አገራችሁን በመውደድ ያገራችሁን ህዝቦች እንደ አንድ ህዝቦች አድርጋችሁ በመቀበል የግድ ልትኖሩ ይገባል መምህራን ደግሞ በተለያየ ቦታ በተለያየ ዩኒቨርሲቲ ውስጥ የምታስተምሩ መምህራን ስለመደመርና አንድ ስለመሆን በየክፍለ ጊዜው ብትናገሩ ተማሪዎቹን ብታወያዩአቸው በጣም በጣም መልካም ነው ብዬ አስባለሁ ምክንያቱም እኛ ያገራችንን ህብረት አገራችንን አንድ ማድረግ ምን ይችላል እኛ ህዝቦች ነን የተቀደደ ሀገር ካለ የተቀደደውን ሀገር ህዝብ እንደገና መስፋት ይችላል የተበታተነውን ሀገር እንደገና ህዝብ ማሰባሰብ ይችላል ብዬ ስለማምን ነው ኦኬ ሶ እንግዲህ አብሮ መሆን አንድ መሆን በቃ ይሄ በጣም ልናቀነቀነው ልንዘምረው የሚገባ አስተሳሰብ እንደሆነ ሁላችንም እናምናለን አይ ቲንክ የማያምን ሰው ሊኖር ይችላል ይሆናል ይሄ አስተሳሰብ የማይመቸው ሰው ሊኖር ይችላል ይሆናል ነገር ግን እሱ ደግሞ አስተሳሰቡን በመቀየር ወደ ዩኒቲ መመለስ መቻል አለበት ብዬ ስለማስብ እኛ ኢትዮጵያውያን አንድ ነን እኛ ኢትዮጵያውያን ባንድ ኢትዮጵያ በሚለው አስተሳሰብ ውስጥ ልንቀጥል ይገባናል የሚል አነስተኛ መልእክት አስተላልፋለሁ እንግዲህ አንድ ለመሆን ደግሞ ኦኬ ቀደም ሲል የነበሩ ነገሮችን መርሳት ያስፈልጋል በፊት አሁን አንዳንዴ ሰዎች እርስ በርሳቸው ሳይግባቡ ከቀሩ እርስ በርሳቸው ተጋጭተው ከቀሩ ያንን የበፊቱን ነገር መርሳት ያስፈልጋል የበፊቱን ነገር ረስቶ ሁልጊዜ ዛሬ ላይ ትኩረት አድርጎ ዛሬ ያለውን ፍቅር በመቋደስ ነው ወደፊት መቀጠል የሚቻለው አንድ መሆን የሚቻለው በዛ አይነት መልኩ ነው እዚህ ጋር አንድ ምሳሌ ማንሳት ፈልጋለሁ የሰው ልጆች ሶስት ጓደኛ አላቸው ተብሎ ይታመናል እነዚህ ሶስት ጓደኞች ትናንት የሚባል ጓደኛ አላቸው ዛሬ የሚባል ጓደኛ አላቸው እንዲሁም ደግሞ ነገ የሚባል ጓደኛ አላቸው እነማ የሰው ልጆች ኦኬ ሶ ትናንት የሚባለው ጓደኛ ያለፈ ኦኬ የኖር ነው ጓደኛ እሱ ትናንት የሚባል ጓደኛ ነው ዛሬ የሚባለው ጓደኛ ደግሞ አሁን እጃችን ላይ ያለው እሱ ዛሬ የሚባለው ጓደኛ ነው ነገ የሚባለው ጓደኛ ደግሞ የማናውቀው ያልተዋወቅ ነው ወደፊት የምንተዋወቀው ወደፊት የምናውቀው ጓደኛ ነው አሁን ትልቁ ችግር ሰዎች ዛሬ ከሚባለው ጓደኛ ጋር ሆነው ኦኬ የሚያሳልፉት ከትናንት ከሚባለው ጓደኛ ጋር ነው ሰው ዛሬ ከሚባለው ጓደኛ ጋር ተዋውቆ ዛሬ ከሚባለው ጓደኛ ጋር አንድ ላይ ተቀምጦ ትናንት ከሚባለው ጓደኛ ጋር
ማሳለፍ ሲጀምር ዛሬ የሚባለው ጓደኛ ይከፋል ማለት ነው። ዛሬ የሚባለው ጓደኛ ይቀየማል ማለት ነው። ዛሬ የሚባለው ጓደኛ ተከፋ ማለት፣ ዛሬ የሚባለው ጓደኛ ተቀየመ ማለት ደግሞ የኛ ስኬት ይያዛል ማለት ነው። እድገታችን ይያዛል ማለት ነው። ስለዚህ ሰዎች ምንድን ነው ማድረግ መቻል ያለባቸው? ትናንት የሚባለውን ጓደኛ ዛሬ ከሚባለው ጓደኛ ጋር መቀነስ መቻል አለባቸው። ስለዚህ በተቻለ መጠን ዛሬ ከሚባለው ጓደኛ ጋር ምን ማድረግ መቻል አለባቸው? መደመር መቻል አለባቸው። አንድ መሆን መቻል አለባቸው። እሱ ደግሞ ሊሆን የሚችለው በትኩረት ነው፣ በኮንሰንትሬሽን ነው። ትኩረት በማድረግ ኮንሰንትሬት በማድረግ ዛሬ የሚባለው ጓደኛ ጋር ሰዎች ስታክ በማድረግ ዛሬ ከሚባለው ጓደኛ ጋር በመተዋወቅና እጅ በእጅ በመያያዝ ዛሬ ላይ በመስራት ነገ የሚባለውን ጓደኛ ለመተዋወቅ መዘርጋት ይኖርባቸዋል የሚል አስተሳሰብ ሁላችን ልናዳብር ይገባል። ከዛ በመቀጠል ይሄ ፑት ኦፍ የሚባለውን የመጀመሪያውን ቃል ዲፋይን በማድረግ ጀምራለሁ። ፑት ኦፍ፣ ይሄ ፑት ኦፍ የሚባለው ፍሬዛል ቨርብ ነው። ኦኬ፣ ፍሬዛል ቨርብ ምንድን ነው የሚል ጥያቄ አንዳንዶቻችሁ ልታነሱ ትችላላችሁ። ፍሬዛል ቨርብ ማለት ሜን ቨርብ እና ይሄ እንደ ፑት የሚባለው ኦኬ፣ ይሄ ፑት ሜን ቨርብ ነው። ሜን ቨርብ ሲደመር ይሄ ቅጥያ ወይም ደግሞ ፕሪፖዚሽን፣ እሱ አንድ ላይ ሆነው የሚፈጥሩት ቨርብ ፍሬዛል ቨርብ በመባል ይጠራል። ስለዚህ ፑት አንድ ሜን ቨርብ ነው፣ ኦፍ ደግሞ ፕሪፖዚሽን ነው። ራሱንም ችሎ ወርድ ሊሆን ይችላል ኦፍ። ስለዚህ ሁለቱ አንድ ላይ ሆነው የሚፈጥሩት እሱ ፍሬዛል ቨርብ በመባል ይጠራል። ስለዚህ ፑት ኦፍ ማለት ምን ማለት ነው? ትርጓሜው ካልን ፖስፖን፣ ፖስፖን ወይም ደግሞ ዲሌይ ማለት ነው። ኦኬ፣ ፖስፖን ማለት ማሸጋገር ወይም ማዘግየት እንደማለት ነው። ለምሳሌ አንድ ቀላል ኤግዛምፕል ብንመለከት አይ ፖስፖንድ ማይ ትሪፕ ብል፣ አይ ፖስፖንድ ፖስትፖንድ ማይ ትሪፕ ብል። ኦኬ፣ ትሪፕ ማለት ጉዞ ማለት ነው። ኦኬ፣ ጉዞዬን አሸጋገርኩ ለማለት ነው። ስለዚህ አይ ፖስትፖንድ ማይ ትሪፕ እና አይ ፑት ኦፍ ማይ ትሪፕ ሁለቱ አንድ አይነት ናቸው። ኦኬ፣ በትርጉም ደረጃ ሁለቱ አንድ አይነት ናቸው። ስለዚህ ፑት ኦፍ የሚለው ማሸጋገር። ኦኬ፣ ለምሳሌ የዛሬ ሳምንት ሰኞ ከሆነ ወደ ሐዋሳ ለመሄድ እቅድ ያስኩት፣ የዛሬ ሳምንት ሰኞ ሳልሄድ ቀርቼ ነገር ግን ለማክሰኞ ወይ ለሮብ፣ የዛሬ ሳምንት ማክሰኞ፣ የዛሬ ሳምንት ሮብ አሸጋግሬው ከሆነ አይ ፖስፖንድ ማይ ትሪፕ፣ አይ ፑት ኦፍ ማይ ትሪፕ ላለሁ። ስለዚህ ይህንን ፑት ኦፍ የሚለውን ቃል ስታገኙ ፑት ኦፍ የሚለው ማሸጋገር ወይም ደግሞ ማዘግየት የሚል ትርጓሜ አለው ማለት ነው። ኦኬ፣ ሶ ወደ ሁለተኛው እንለፍ። ፑት ኦን የሚለው ሌላው ደግሞ አስፈላጊ የፍሬዛል ቨርብ አይነት ነው። ኦኬ፣ ትርጉሙን ማወቅ ያስፈልጋል። ፑት ኦን ማለት ቱ ከቨር ዩር ቦዲ ዊዝ ክሎዝስ ማለት ነው። ኦኬ፣ ቱ ከቨር ዩር ቦዲ ዊዝ ክሎዝስ፣ ሰውነታችንን በልብስ መሸፈን። ኦኬ፣ ፑት ኦን ወይም ደግሞ መልበስ ማለት ነው። አይ ፑት ኦን ማይ ጃኬት ብል ጃኬቴን ለበስኩ ማለት ነው። ሶ ሺ ፑት ኦን ፎር ኤግዛምፕል ሺ ፑት ኦን ሄር ክሎዝስ ኦር ሄር ክሎዝ ሺ ፑት ኦን ሄር ክሎዝ። ኦኬ፣ ልብሷን አደረገች ለበሰች ብለን ማስቀመጥ እንችላለን። ፑት ኦን የሚለው ቃሉ እንደተነገረበት ኮንቴክስት የተለያዩ ትርጓሜዎች ሊኖሩት ይችላሉ። ለምሳሌ አሁን ሺ ፑት ኦን ሄር ሜካፕ ብል ሜካፕ ተቀባች ለማለት ነው። ሶ ሺ ዌርስ ሜካፕ እንደ ማለት ነው። ሶ በዛ አይነት ሁኔታ ልትወስዱት ይገባል። ሌላው ደግሞ ሶስተኛው ቃል ፑት ባክ የሚለው ነው። ፑት ባክ። ኦኬ ዴን ፑት ባክ ማለት ምን ማለት ነው? Alright, so ትርጓሜውን ወይም ደግሞ ሚኒንጉን እንመልከት። To return something to its original place ማለት ነው። To return something, STH, something ማለት ነው። To
its original place. Original place. አንድን ነገር ኦኬ ተቀምጦ ወደ ነበረበት ቦታ መመለስ እሱ put back ተብሎ ይጠራል ኦኬ የነበረበት ማስቀመጥ አንድን ነገር ወደ ነበረበት ማስቀመጥ put back ተብሎ ይጠራል ለምሳሌ will you put the books back ብል መጽሐፉን መልሰ አገኘህበት ቦታ አስቀምጥ ለማለት ነው አነሳህበት ቦታ መጽሐፉን አስቀምጥ ለማለት ነው ኦኬ አንድን ነገር ያነሳንበት ቦታ ያገኘንበት ቦታ መልሰን ማስቀመጥ put back ተብሎ ይጠራል ኦኬ አሁን ልዩነቱን እንግዲህ ያገኛችሁ ነው put off put on put back then put away put away ከ put back ጋር የተወሰነ ኦኬ ዝምድና ያለው phrasal verb ነው ኦኬ ምን ማለት ነው to put something in its original place ለማለት ነው to put something to its original place ለማለት ነው ኦኬ so for example put your books away now bel መጽሐፍህን ወደ አገኘህበት ቦታ አስቀምጥ ለማለት ነው okay put away እና put book ሁለቱ አንድ አይነት ትርጉም ያላቸው ተመሳሳይ የሆነ ትርጓሜ ተመሳሳይ የሆነ ሐሳብን የሚያጠነጥኑ phrasal verbs ናቸው okay አሁን የመጀመሪያው to return something to original place ከጠረጴዛው ላይ አግኝተን ከሆነ ወደ ጠረጴዛው መልሰን ማስቀመጥ አንድን ነገር ኦኬ ሌላው put something to its original place አንድን ነገር ወደ ነበረበት ቦታ አሁንም ማስቀመጥ ስለዚህ ሁለቱ put back እና put away አንድ አይነት ተቀራራቢ የሆነ ትርጓሜ ያላቸው ነገር ግን እንደ ኮንቴክስቱ ያ ማለት አንድን ነገር እንደምንናገርበት አጠቃላይ ሐሳብ ትርጉማቸው ትንሽ ሊለያይ ይችላል ግን ሁለቱ ተቀራራቢ ትርጓሜ እንዳላቸው ማወቅ ያስፈልጋል put back እና put away ብለው ሰዎች ሲናገሩ ብንሰማ አንድ ነገር ወደ ነበረበት ቦታ ማስቀመጥ ወይም አንድ ነገር ወደ ነበረበት ቦታ መመለስ ኦኬ እንደሆነ ልንረዳ ይገባል ማለት ነው እርግጠኛ ነኝ የተወሰነ ቁም ነገር ከዚህ ክላስ አግኝታችኋል ብያምናለሁ እነዚህ አራቱ phrasal verbs put off put on put back እና put away የሚባሉ አራቱ phrasal verbs ይህን አይነት ትርጓሜ አላቸው ይህንን ክላስ ከተከታተላችሁ በኋላ ክላሱን ከወደዳችሁት ከስር ላይክ አድርጉት ለሌሎች ማጋራት የምትፈልጉ ደግሞ ሼር በማድረግ ልታጋሯቸው ትችላላችሁ www.aktubeonline.com online.com የተሰኘ የኦንላይን ኮርስ መስጫ ፕላትፎርም አለን እዛ ፕላትፎርም ላይ ያልተመዘገባችሁ ሄዳችሁ መመዝገብ ትችላላችሁ ከዚህ ክላስ ቀጥሎ አንድ አነስተኛ ቪዲዮ አሳያችኋለሁ ያ ቪዲዮ ምንድነው ያልተመዘገባችሁ ልጆች እዛ ውስጥ ኮርስ መውሰድ የምትፈልጉ ልጆች በርግጥ በጣም አነስተኛ ክፍያ ይጠይቃል እዛ ኢንተርሚዲየት እና አድቫንስድ የሆኑ ኮርሶችን ለመውሰድ የምትፈልጉ ልጆች እዛ በመመዝገብ እዛ ውስጥ አካውንት ክሬት በማድረግ መመዝገብና መውሰድ ትችላላችሁ ከዚህ ክላስ በመቀጠል እሱን ቪዲዮ የማስቀምጥላችሁ ይሆናል እንግዲህ ቀረምለው ሐሳብ የለም በሌላ ክላስ አገኛችኋለሁ ቱቶሪያሎችን የምትከታተሉ ትምህርቶችን የምትከታተሉ በርቱ ከመቀነስ መደመር እንደሚሻል አውቀናል ስለዚህ ሁላችን አብረን ተደማምረን ሁላችን አብረን አንድ ሆነን ወደምንፈልገው ደረጃ አገራችንን ማድረስ እንችላለን መልካም ቀን መልካም ጊዜ በእያላችሁበት ተመኘውላችሁ ቻው እንግዲህ መጀመሪያ የሚሆነው የኤኬቲዩብ ኦንላይን ሳይት ውስጥ የሚሰጡ ትምህርቶችን ለመከታተል ሳይቱን እንዴት አርጋችሁ እንደምታገኙ ማወቅ መቻል አለባችሁ ስለዚህ ጎግልን ትከፍታላችሁ የፍለፊት የከፈትኩትን ጎግል ትከፍታላችሁ ስልካችሁ ላይ
ከዛ ሱ ላይ ምን ብላችሁ ትጽፋላችሁ? www.aktube okay aktube online ምንም አይነት ስፔስ የለውም aktubeonline.com ብላችሁ ትጽፋላችሁ። እሱን ከጻፋችሁ በኋላ ሰርች የምትለዋን ሄዳችሁ ሰርች ታረጋላችሁ። ፈልግ ይሄንን ሳይት ፈልግ ነው ያላችሁት ከዛ እሱ ይፈልግላችኋል ማለት ነው። ከዛ እዚ ጋር መጀመሪያ ላይ የምታዩት በቢጫ ከርሰር የምትመለከቷትን ጽሁፍ AKTube Online Education የሚለውን እሱን ሄዳችሁ ክሊክ ታረጋላችሁ። ከዛ በቀጥታ ይሄ ይመጣላችኋል። ልክ ይሄ እንደመጣ ሁለተኛው ስቴፕ የሚሆነው ምንድነው? አካውንት ክሬት ታረጋላችሁ ማለት ነው። አካውንት ክሬት ያደረጋችሁ በቀጥታ መግባት ትችላላችሁ። ነገር ግን አሁን አዲሶች ወደ AKTube Online Education ወደዚህ ወደምትመለከቱት ሳይት ውስጥ በመግባት አሁን English course for intermediate level learners የሚል የእንግሊዘኛ ኮርስ እየሰጠን እንገኛለን። ስለ ፊልም ስክሪፕት ራይቲንግ ኮርስ አሁን እንሰጣለን። ኦኬ እና ምንድነው ማድረግ ያለባችሁ? በቀጥታ አካውንት ክሬት ማድረግን ማወቅ መቻል አለባችሁ። አካውንት ክሬት ለማድረግ እዚህ ጋር በቢጫ ከርሰሯ የምታመለክትበት ጋር ጫፍ ላይ ሎጊን የሚለውን ጽሑፍ ሄዳችሁ ክሊክ ታረጋላችሁ። ክሊክ ስታደርጉ እኔ ጋር አሁን ይሄ የተጻፈ የሚመጣው እኔ አካውንት ክሬት ስላደረኩ ነው የተጻፈ የሚያመጣልኝ። እናንተ ግን ሄዳችሁ ክሊክ ስታደርጉ በቀጥታ የሚያመጣላችሁ ምንድነው? ልክ እንደዚህ ባዶ የሆነ ነገር ያመጣላችኋል ማለት ነው። ከዛ አካውንት ክሬት ለማድረግ ይቺ ሳይን አፕ የምትለዋን ጽሑፍ በኦሬንጅ ከለር ውስጥ የተጻፈችዋን ይቺ ሳይን አፕ የምትለዋን አያችሁ? እሷን ሄዳችሁ ምን ታደርጋላችሁ? ክሊክ ታደርጋላችሁ። የመጀመሪያ አካውንት ልትፈጥሩ ስለሆነ ማለት ነው። ስለዚህ እዚ ጋር ሬጂስተር ሚል ጽሑፍ ይመጣል። register for this site is easy, just fill the fields below and we will get a new account set up for you in no time ይላችኋል። ከዛ እዚ ጋር ዩዘርኔም ታስገባላችሁ። አሁን እኔ ስም አብርሃም ስለሆነ ዩዘርኔሜን አብርሃም ወይም ደግሞ አብሪሽ አብርሃም 500 or 600 ብዬ ለሰይመው ይችላልው። ከዛ በኋላ ኢሜል አድራሻ ታስገባላችሁ። ኢሜል አድራሻ የምታስገቡት በጂሜል የፈጠራችሁትን ኢሜል አድራሻ ሊሆን ይችላል፣ በያሆ የፈጠራችሁትን ኢሜል አድራሻ ሊሆን ይችላል። ብቻ እናንተ መልእክት ከጓደኞቻችሁ የምትቀበሉበትን፣ ከቤተሰቦቻችሁ መልእክት የምትቀበሉበትን፣ ከሌላ ካምፓኒዎች አንዳንድ መልእክት የምትቀበሉበትን ኢሜል አድራሻ ታስገባላችሁ ማለት ነው። ስለዚህ የኔን ኢሜል አድራሻ ላስገባ። Abraham Samuel 02 okay @gmail.com አንዳንዶቻችሁ በትክክል @gmail.com ብላችሁ አታስገቡም፣ ወይም ደግሞ ኢሜል አድራሻችሁን በትክክል ያላስገባችሁ ትኖራላችሁ። ኢሜል አድራሻችሁን በትክክል ካላስገባችሁ በትክክል ቬሪፋይ ለማድረግ በኋላ ስትፈልጉ አይመጣላችሁ ማለት ነው። ስለዚህ አሁን በጥንቃቄ ኢሜል አድራሻችሁን ታስገባላችሁ። ከዛ በሁለተኛ ደረጃ የሚመጣው ምንድነው? ፓስወርድ ማስገባት ነው። ፓስወርዳችሁን አዲስ ፓስወርድ ለዚህ ሳይት የሚያገለግል እዚህ ሳይት ውስጥ ትምህርት ለመማር ስትፈልጉ የምትጠቀሙበትን የማትረሱትን አዲስ ፓስወርድ ታስገባላችሁ ማለት ነው። ስለዚህ እኔ አዲስ ፓስወርድ አስገባለሁ። ኦኬ አዲስ ፓስወርድ አስገባለሁ። ከዛ ቀጥሎ አያችሁ በቢጫ ከርሰር ምን ይለኛል? ፓስወርዱን ኮንፊርም አድርጎ ወይም ደግሞ ደግም አስገባ ይለኛል። ደግም ያስገባለሁ። ኦኬ then account detailu በዚህ አይነት ሁኔታ ከገባ በኋላ የሚቀጥለው ነገር ምንድነው? ፕሮፋይል ዲቴል የሚል ይመጣል። ከዛ ምንድነው የምታደርጉት? enter your name መጀመሪያ ስማችሁን ታስገባላችሁ። ኦኬ ትክክለኛ ስማችሁን ነው ማስገባት መቻል ያለባችሁ። እኔ የመጀመሪያ ስሜን ትክክለኛውን አስገባና የሚቀጥለውን ሌላ ስም አስገባለሁ። ምክንያቱም ብዙን ጊዜ ስለተመዘገብኩ ትክክለኛ የአባት ስሜን አላስገባም። እናንተ ግን የአባት ስማችሁንና የራሳችሁን ስም ታስገባላችሁ። ከዛ ፎን ስልክ ቁጥራችሁን በትክክል ማስገባት አለባችሁ። ስልክ ቁጥራችሁ ኢትዮጵያ ውስጥ ሆናችሁ የምትመዘገቡ የኢትዮጵያ ስልክን ማስገባት አለባችሁ። ሌላ ዓለም ውስጥ ሆናችሁ ደግሞ የምትመዘገቡ ያላችሁበትን አገር ስልክ ማስገባት
ይኖርባችኋል ማለት ነው። ከዛ sign up as አያችሁ እዚህ ጋር በቢጫ ከርሰር አንዳንዶቻችሁ ኢንስትራክተር ብላችሁ sign up ያደረጋችሁ አላችሁ፣ አንዳንዶቻችሁ student ብላችሁ። ነገር ግን እናንተው sign up የምታደርጉት student በመትሏ ነው። ከዛ እንደገና ቼክ ታረጋላችሁ። እንደገና ማጣራት ቼክ ማድረግ አስፈልጊ ነው። ዩዘርኔም ገብቷል፣ ኢሜል አድሬስ ገብቷል፣ ፓስወርድ ገብቷል። አሁንም ፓስወርዱን ኮንፊርም አርጋችኋል። እንደገና ስማችሁ ገብቷል፣ ስልክ ቁጥራችሁ ገብቷል። ከዛ የሚከተለው ምንድነው? ኮምፕሊት sign up ይቺን ከርሰሯ ቢጫ የምታመለክትበትን ሄዳችሁ ክሊክ ታረጋላችሁ ማለት ነው። ልክ አሁን እዚህ ጋር ስትደርሱ በትክክል ከሞላችሁ እንደዚህ አይነት መልእክት ይመጣላችኋል። አክቲቬት ዩር አካውንት አካውንትን አክቲቬት አድርግ ይላል። አሁን ብዙዎቻችሁ ልክ እዚህ ስቴፕ ላይ ስትደርሱ ምንድነው የምታደርጉት? ትተውታላችሁ። አሁን አንድ ስቴፕ አለች ከዚህ ቀጥሎ። ቅድም ኢሜል ያስገባሁትን ኦኬ፣ እዛ ኢሜል አድራሻው ውስጥ በመሄድ አካውንቴን አክቲቬት ማድረግ መቻል አለብኝ ማለት ነው። ስለዚህ ምንድነው ማደርገው? በቀጥታ ኢሜል አድራሻዬን ከፍታለሁ ማለት ነው። አካውንቴን አክቲቬት ለማድረግ ኢሜል አድራሻዬን ከፍታለሁ። ኢሜል አድራሻችሁ ውስጥ በትክክል አያችሁ፣ ኢሜል አድራሻዬን እየከፈትኩ ነው። እዚህ ውስጥ መልእክት ይላክላችኋል፣ አካውንታችሁን አክቲቬት አድርጉ የሚል መልእክት ይላክላችኋል። ለዛን ጊዜ ሄዳችሁ አክቲቬት ታረጋላችሁ። አያችሁ፣ እኔ አሁን ተልኮልኛል። ምን የሚል መልእክት ተልኮልኛል? አይውላችሁ፣ በስተቀኝ በኩል የምትመለከቱት ምን ይላል? WordPress AKTube ኦኬ። አያችሁ፣ እዚህ ጋር WordPress AKTube Online Education የሚል ይቺን አካውንት አክቲቬት ማድረግ አለብኝ ማለት ነው። ስለዚህ እሱን ክሊክ ታረጋላችሁ። ምንም የምታረጉት ነገር የለም፣ ሄዳችሁ ትከፍቱታላችሁ። እሱን ስትከፍቱት በቃ ይቺ ሊንክ አለች፣ ይቺ ሊንክ ነው ሄዳችሁ ክሊክ ታረጋላችሁ አክቲቬት እንዲሆን ማለት ነው። አሁን ክሊክ ስታደርጉ አካውንታችሁ አክቲቬት ይሆናል። ከዛ እንዴት እንደምትገቡ ደግሞ እናያለን። ከዛ አካውንታችሁ አክቲቬት ይሆናል። አካውንታችሁ አክቲቬት ሲሆን በቀጥታ ልክ እንደዚህ ያለ አካውንት ይመጣላችኋል ማለት ነው። ይሄን እዚህ ጋር ክሊክ በማድረግ ፎቶግራፍ ማስገባት ትችላላችሁ። ፎቶግራፍ ያላስገባችሁ ልጆች ፎቶግራፍ እንድታስገቡ እጠይቃችኋለሁ። ኦኬ፣ በትክክል ኮርሱን የምትከታተሉት በትክክል ራሳችሁን አይደንቲቲያችሁን መገለጽ ስላለበት ፎቶግራፋችሁን ታስገባላችሁ። ከዛ አካውንታችሁ አያችሁ፣ ክሊክ ሳደርጋት እዚህ ጫፍ ጋር እኔ አካውንት ክሬት ያደረኩት ስም ይመጣልኛል። ዘን ሎግ አውት ልበለውና እንደገና ሎጊን ብዬ ደግሞ አሳያችኋለሁ። አሁን እንግዲህ ኮርሱን ለመከታተል በምትፈልጉበት ታይም ምዝገባችሁን ጨርሳችሁ የሚያስፈልጉ ነገሮችን በሙሉ አጠናቃችሁ ስትጨርሱ ሎጊን እንደገና ትገባላችሁ ማለት ነው። አሁን ምዝገባውን ጨርሳችኋል፣ የመጨረሻ ስቴፕ ላይ ደርሳችኋል። ፎቶግራፍ አፕሎድ ማድረግ ካለባችሁ አፕሎድ አድርጋችኋል። ለማድረግ ደግሞ እንደገና መግባት ካለባችሁ ስትመዘገቡ የተጠቀማችሁትን ኢሜል አድሬስ ትጠቀማላችሁ። ኦኬ አብርሃም ኦኬ አብርሃም አብርሃም ሳሙኤል አብርሃም ሳሙኤል 02@gmail.com አያችሁ፣ በትክክል ነው የማስገባው @gmail.com። @gmail ብላችሁ ብትተውት ሲስተሙ በትክክል አይቀበላችሁም። ከዛ ፓስወርድ አስገባ ይለኛል። ስትመዘገቡ የአስገባችሁትን ፓስወርድ ታስገባላችሁ ማለት ነው። ከዛ አሁን እንግዲህ ልገባ ነው። ይቺን ነው ኦኬ፣ ሎጊን የምትለዋን ይቺ ከርሰሯ ቢጫ የምታመለክተዋን እሷን ሄዳችሁ ክሊክ ታደርጋላችሁ። ዴን ገባሁኝ። አያችሁ፣ መግባት የሚታወቀው ይኸውላችሁ፣ እዚህ ጋር አካውንቱ ፎቶግራፍ አሁን ብታስገቡ እዚህ ጋር የራሳችሁን ፎቶግራፍ ያስገባል ማለት ነው። ከዛ በኋላ ኮርሶቹን እየመረጣችሁ መውሰድ ትችላላችሁ ማለት ነው። እንግዲህ አካውንት ክሬት ማድረግ ማለት ይህንን ይመስላል። አካውንት ክሬት ለማድረግ ከተቸገራችሁና መረጃ የምትፈልጉ ከሆነ የኤኬቲዩብ ስልክ ቁጥርን በመጠቀም ከታች አስቀምጥላችኋለሁ። እሱን በመጠቀም በዋትስአፕ በመደወል በሜሴንጀር በመደወል ቀጥታን በመደወል ተመዝግባችሁ ክላሱን መከታተል የምትችሉ ይሆናል። በዚህ አይነት ሁኔታ አካውንቱን ክሬት ማድረግ
ትችላላችሁ። ለበለጠ መረጃ ግር የሚላችሁ ነገር ካለ ስልክ በመደወል ልታናግሩን ትችላላችሁ። መልካም ጊዜ። ቻው።